ትሰማኛለ? ኔትወርኩ ዛሬ በጣም እንትን ነው አስቸጋሪ ነው። ይርናሲ ለቁርስ ዳቦ ገዝተና ማነ እና እኔ ነኝ የምሄደው። ትንሽ አታፍርም? እኔ እስትል ሴቶች እያሉ እንዴት ወንድ እንዴት ምን ለማለት ፈልገህ ነው? አንተ እያለ እስኪ እኔ እሄዳለሁ። ማን ጠራሽ? አንቺን ሴቶች እያሉ ነው እንጂ ተራ ሴት ማን አለ ከኔ ውስጥ? ስንት ሴት አለ? እሷ ብቻ ነች። አሁን ተው እስኪ ልጅቷን እየጀነጀንኳት። ምን ዳቦ ገዝተና እኮ ነው የምልህ። እባካችሁ እኔ ነው መውጣት አልችልም። ተራስ እንጂ አንተ ሄድና አንተ አቦተውኝ አልኩ እኮ በቃ አልችልም። ዛ አልወጣም። እኔ ሴት እያለች አልወጣም። እኔ ምን አለ አንተ ሮጥ ተጣ ልጅ አይደለ እንዴ አንተ? እኔ ሳቢኝ ነው ልጅ የሚመስለው እንዴ? ይሄ ምን ልጅ ነው? አያት በለው አያታችንን አይደል እንዴ የሚመስለው? ሁሉ ነገሩ ድርቀቱ ሁሉ ነገር መልኩ ራሱ እኮ እኔ አንዳንዴ እንደውም ታውቃለህ ስጠረጥራለሁ። እኛ አያታችን ይሆን እንዴ ብዬ ሁሉ አስባለሁ። ነብሱን ይማረውና አያታችን እውነትሽን ነው። እኔ ዝም ብዬ ሳውቀው እሱን ይመስለኝ አያታችን እኮ እጅ ራሱን ነጭ ነጭ ብቻ ነው እየጠፋው። እሱ ብቻ ነው እንጂ የሌለው ራሳችን ራሱን ነው የምትመስለው። ራሱ ችክ ካለ እንደሱ ኩስተር ካለ እንደሱ እንደ አያታችን ወደ እኔ ነው የምታወሩት? ታዲያ ማንን ነው አያታችን? እንደውም ከአሁን በኋላ ለምን አያታችን ብለን ግን አንጠራውም? እናመሰግናለን እንበለው። እንደዛ ይሻላል። ስምን ቀይርል። አያታችን በቃ በላውን ቀልብን ተነስ ነ ናታ ምንድን ነው የምትከራከሩት? እንዴ እኔ እሱ ቁጭ ብሎ እሱ እያለ አንቺ ሱቅ ሂጂ ምናምን ዳቦ ግዢ እያለ እኔ ላይ ይጮሃል እንጂ አንተ እያለ እሷ እንድትሄድ ትፈልጋለህ እንዴ? በጉርኩም ጭንቅላት እንዳላሳቅልልህ ተነሳና ሄደ ተገሳነ ፈጠን በል። አንቺ እሺ ሰሚኛለሽ? ታላቅ ወንድማችን አጠገብ እንደዛ ሚስማርት መችኛለሽ። ግን አንድ ቀን እሱ ይውጣና እኔ ባልቀጠቀጠሽ እኔ ራሚ ብለሽ እንዳትጠሪ። ደም አያቴ አያቴ እሺ እሱ ብቻ ከዚህ ይሄ እና ያለ ባልቀጠቀጠሽ እዩ ብቻ ይሄን እኔ ብትሞት ራሷ አታገኘኝም ብቻዬን። ይህን ስልክ በቃ አትፈችውማ። ምን ላድርግ? ስንት ነገር ይታያል መሰለኝ ሚዲያ ላይ። የሚዲያ ሶሻል ሚዲያ እኮ ያወቀበት ሰው ይጠቀምበታል፣ ያላወቀበትን ሰው ደግሞ ያበላሻል። ዘር ከዘር ይጠላላ፣ እንዲገጭ ያደርጋል። ዋሌኩም ሰላም። ሰላሙ አሌይኩም። ዋሌኩም ሰላም ረመቱላ። ኧረ ሰላምታ ይሄ ሁሉ እንዴት ናቸው? ሰላም ናቸው ወንድሞቼ? በጤና ነው ግን ወንድሜ? እንዴት ነው? ሰላም ነው። እንዴት ናንተ? አሎ አሎ ሰላም ነህ? አጠገቤ እያለ ትናፍቀኛለህ። ለምን እንደሆነ አላውቅም። እናፍቃለሁ በጣም። እንዴት ናንተ? ብናፍቅ ፊትና ዙሮ ነው ተናግረኝ። እንዴት ናንተ ግን? ሰላም ነኝ። ችነችንማ ችንችንማ አባቴ ምንድን ነው ወይ ሰላምታ ደረደርክ እኮ ሌላ ቀን እኮ ሰላም አይልህም። ስለዚህ የሆነ ጉዳይ አለ። እየተንጸባረ እንደዚህ በጣቱ ሰላም ይልጅ። እሷን ተዋት፣ እሷን ተዋት። አንተ እንዴት ነው? ሰላም ነህ? ሰላም ነው። ስማኝ፣ አንተ እኮ ከቤታችን ውስጥ ጥሩ ሰው ነህ። ከቤታችን ውስጥ አንተ ጎበዝ ነህ። አመሰግናለሁ። ከቤታችን እኮ አንተ በቃ የተማረ ሰው ነህ። አመሰግናለሁ። ከቤታችን ውስጥ እኮ አንተ በቃ ምን ብዬ ልንገርህ፣ በቃ የሆነ በቃ ደስ የምትል ልጅ ነህ። ስማኝ፣ ለዚህ ነው እኮ አያታችን ውርሱን ሱቁንም ምን ብዬ ልንገርህ ብሩንም ያለ ቤቱንም ለዚህ ነው እኮ በቃ አንተ ከኛ ቤት ውስጥ ጎበዝ ስለሆንክ እኮ አንተ አያታችን አንተ ጋር ውርስን አስቀምጦ መተው ታውቃለህ። ታዲያ እሱ ከሞተ በኋላ እኛስ ያለ አንተ ማን አለን ብለን ነው? ልክ ነው። አለ አለ ሁላችን ማለቴ እኮ ያው ለዛ ነው እኮ አሁን አያታችን ብኖር የፈለግነውን ነገር እሱን ጠይቀን ነው የምንወስደው ታውቃለህ። አሁን ግን ያው ያለ አንተ ማንም የለንም ታውቃለህ። ስለዚህ አንተ ማውቃለህ ጎበዝ ስለሆንክ ምንም አጨክልም። አንተ እኮ ከላይ የመጣ ነው። አንተ እስኪ የተማረ በል እስኪ የተማረ በል ይብደለኝ የተማረ አንተ ስለተማርክ አንተ ማለት ነው በእውነት እኔ በቃ ልጆች ራሱ እየሩ ልጆች ጋር ራሱ እየሄድኩኝ በቃ ኮራብሃለሁ። እንዳንተ ወንድም ማን በቃ እንደኔ አይነት ወንድም ማንም የለው።
እዚህ ሰፈራችን ያሉ ልጆች በመሆኑ ወንድማቸው እንደኔ አይነት አይደለም። ወልከም ይሌ አይደል አረጅም ሊሆን ይችላል ወፍራም ሊሆን ይችላል። እንዴ እኮ ዛሬ የሆነ ብር ፈልገው ምን አልከኝ? ትንሽ የሆነ ሳንቲም ለሆነ ጉዳይ ነው ስጨርሰው ነው የምነግርህ። እኔ መጀመሪያውን ዝጥረጥረብ ይውላ ሁሉ ጨርሼ ነግራለሁ። የሆነ ጉዳይ ነው ለኛም ለእናንተም የሚጠቅም ነው ነው የሚጠቅም ነገር አድርጎ ያቀን ሁሉ ጎሳላልኩ ዝም ብሏል። አንቺ በተለይ ዝም በይ። እኔ ማስተምራለሁ ዝም በይ ብዬሻለሁ። ዝም በይ ከወንድሜ ጋር እንዳታጣይ እሺ። አሁን ምን ያለ ፈልገው? ትንሽዬ ብር ናት የምፈልገው። በጣም ትንሽ በጣም ትንሽዬ ብር ናት ታውቃለህ። ጉዳዩ ጨርሼ ከዛ በኋላ እነግርሃለሁ። ደግሞ ጉዳዩ አንተም በኋላ ትደሰታለህ። በጣም ስንት ነች? በጣም ትንሽዬ ናት። ስንት? አንድ $500 ብር ነው ያልከኝ? ምን ነበር ያለው? ብር ነው ያልከው? አልሰማችሁም? እስካሁን አልሰማችሁም ማለት ምን ዶ ታውቃለህ? ብር እኮ አንተ እኮ ገና ልጅ ነህ። ብር ደግሞ ልጅ አበላሻል ታውቃለህ አይደል? የሆነ ጉዳይ ልፈጽምበት ነው አልኳችሁ። ከመጀመሩ ነው ልጅ ጉዳይ የሚፈጽመው። ስለዚህ ብር አንተ ነው ያበላሻል። ሰማኛለህ? ብር ልጆች ስለሚያበላሽ እኔ ላንተ ከኔ ብር እንዳጠብቀው አሁን አልሰጥም። ማለት የሚያክል ብር ያበላሻል አልሰጥም። ገባ? ስለዚህ አያቴ ከመቃብር ተነስተው ሰጠው ስካላይን ድረስ እንደማልሰጠው ወቅ ተስፋ ቁረጥ። እሺ አሁን አላገኝም ማለት ነው? አታገኝም። እኔ ሁላ ብር ማታገኝ ትበላሽበት ነው እንጂ ይሄ ነው መልስልሃለሁ እኮ። አይ ያበላሽና አይደለም ብሩ ልትመልስ አንተ በዛው አበላሽ ታመልስ። እሱን ከምናጣው ባሰጠው ይሻላል። አዎ ይሻላል። ብር ደግሞ ያጣለው ማን ነው? ማርያም አለች አለች። አይ አለች። አንቺ ነይ ሰው ይጠራሽ። ማን ነኝ? ራሚ ማን ነው የጠራሽ? ምንም አልጠራሽም። እኔ ነኝ የጠራሽ። እንዴ ሰው ጠራሽ እኮ ነው ያልከኝ። እናትሽ እንዳትከሪ። ምን ሜካፕ ገዛለሁ ምናምን አንድ ሲስ ተፈጥራሽ ተቀበይናሽ ነበር። በጣም እኔ ብትፈልጠኝ እኔ ምንም ነገር የለኝም። አንቺ እኮ ምርጥ፣ አንቺ እኮ ውድ ልጅ ነሽ። በእናትሽ እንደዚህ እንዳጨክኝ ይበላል። አንቺ እኮ አልሰጠኝም። ለሜካፕ ምናምን ደስ ጋር ብኝ። እኔ ባለፈው ሜካፕ ግዛልኝ ጊዜ ብታይ ተጨቃጭቀን ነው ብር የሰጠኝ። እኔ ደግሞ እጅ ገዝቼበታለሁ። በእናትሽ እንደምንም ቤና ይረጅ። በእናትሽ የለኝም። ለአንተ እንዲቀር ለእኔ ማሱ አይሰጠኝም። ለእኔ ደግሞ በወር ነው ወጪ የሚሰጠኝ። ከዛ ወጪ ውጪ ብር እንደማይሰጠኝ ታውቃለህ። ትስሚኛለሽ? ትናንትና እዚህ ሳይሽ ብቻሽን ካገኘሽ አለቅሽም አልኩሽ። ውሸቴ ነው። ብቻሽን ራሱ ሳይሽ ምንም አላካሽም። እኔ እኮ አንቺን አከብርሻለሁ። አንቺ እኮ እህቴ ነሽ። ምን ሆንሽ? በእናትሽ ሪጂ። እኔ ምንም አይነት ብር የለኝም። እሺ ብቻሽን ላገኝሽ። ብቻ ማን ይፈልግሽ? ራሱ ሰው ይጠራሻል ብሎ ምን እንዳይዘቀለ ብር ስጭኝ። ኮስሞቲክስ ምናምን የሜካፕ ገሽበት ስጭኝ ቢለኝ አይገርም? ይፈልጥ ነበር ዛሬ በኃይለኛው። አልፈለጥበት አልተሳካለትም። ዛሬ አልተሳካለትም። በቃ ይሄ ልጅ እንደዚህ ሆነ። አንተ ስትለው እኔ በቃ እንደዚህ እያደረገ ብር ማጥፋት ለምደዋል። ብር ያበላሸዋል። አዎ ብር ለሱ ምን ያደርግለትም። በአሁኑ ሰዓት ስማኝማ፣ እኔ አክስታችን ጋር ዛሬ የሚፈልግ ነበረ። እስኪ ስላመማት እሷን ጠይቂያት። ከመጣው እመጣለሁ፣ ካልመጣው ደግሞ ደውልና እነሱ ጋር እደውላለሁ። በቃሽ አያቴ ከመቃብር ቦታ ስጠው ካለ ነው እንጂ አልሰጥም አለኝ። የሆነ መላማ መፍጠር አለብኝ። መጣልኝ መላ። Snoop Dogg! Anwar! Anwar!
ማርገኝ አያቴ አንተ አያቴ አሁን ነኝ ምን ሰራለዚ ለምንድን ነው ለራሚ ብር ማትሰጠው ለምንድን ነው ለራሚ የሚገባውን ማትሰጠው ልስጠው ለራሚ ልስጠው ትንሽ ወንድማችሁ እንዴት ነው ብር ማትሰጠው አንተ አንተና ምን የነበረ አንተና ምን የነበረ ንብረቴን ሁሉንም ያስተረከብኩ ምን አረክ ልጆን አስከፋ አይደለ እሺ አያቴ እሰጥሃለሁ በቃ ስጠው ካልክ ምንም ችግር የለውም ለራሚ ብሩን ስጠው እሺ እሰጥሃለሁ አሁን እሺ እሰጥሃለሁ ቤትህን አዞርና ተኛ እሺ አያቴ እሺ ትእዛዝ ነው እሺ እተኛለሁ እሺ አያቴ እሰጥሃለሁ እሺ አያቴ እተኛለሁ እሺ አያቴ እሰጥዋለሁ ምንም ችግር የለውም እተኛለሁ አያቴ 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 አውዝ ብለህ ምስጦርች አውዝ ብለህ ምስጦርች አያቴ ባህር ቤራ እዚህ ጋር ይመጣል መሰለኝ እሰጥዋለሁ በቃ እሰጥዋለሁ ሰላም አለይኩም። ወአለይኩም ሰላም። እንዴት ነው እንደምን? ሰላም ሰላም ነካ? ምን ነው ዛሬ? ደህና ነክ? ምን ነው ዛሬ? ናፈከኝ እንደዚህ። እ? ደህና ናንተ? ትላንት እኔም ናፍቀኝ ነበር እኮ። ይሄው። ትላንት የጠየከኝ ብር። እ? የጠየከኝ ብር ውሰድ። እኔ ወንድም እያለሁልህ አንተ እንዴት ተቸግረህ ትኖራለህ? እየዋሽህ መሆን አለበት። የምን ዋሻ ላይ ሆነ? አንተ ነው ውሰድ። እርግጠኛ ነህ? አዎ። እውነት? አዎ። ውሰድ። ይው ውሸትህን አይደለማ። ትቀልዳለህ እንዴ? ውሰድ አልኩ። እኔ ወንድም እያለሁ ላትጨነቅ፣ ውሰድ። ይው ግን ለምን ሰጠኸኝ? ትላንት ራሱ ቸግሮህ የለ? ብር ያስፈልግህ የለ? በጣም ነበር የሚያስፈልግህ። ሲያስፈልግህ ጠይቀኝ። እሺ በቃ። በጣም ነው የማመሰግነው። ሰላም አለው። አሁን ራሱ እኮ ተቸግሬ ነበር። በጣም ነው የማመሰግነው። ምንም ችግር የለውም። ከየት አገኘው ማሰጣ በቃ ሰጠኛ ወንድም ጋሽ ሰጠኝ እሺ ትንሽ ብሩን አገኘው ሰጠኝ እሺ ትንሽ ማሰጣ ከየት አገኘኝ ሰጠኛ ወንድም ጋሽ ሲከም እንግዲህ ዞር ብለ ሰጠኝ ትንሽ ብቻ አንቺ እንዳላጋጭሽ ወይ ግን አማሩ ብራ ተጠውም ሲል አልነበር እንዴ አያቴ ከመቃብር ተነስተው ስጣዩ ካላለኝ አልሰጥም ሲል ነበር እንዴት ሰጠው ግን ይሄን ጉዳይማ ማወቅ አለብኝ። እሱ አልሰጠም ካለ አልሰጠም ነው ሲጀመር። ለማንኛውም አንዋር ብሩ ሰጠው ለራሚ? አዎ። ምን ነው? አይ ማለቴ አንተ አንድ ቃል ከተናገርክ ስለምታጸድቀው ሳይሆን አሳዘነኝ። በእናትሽ ለመነኝና እምቢ ስለው ዝም ብሎ ሄደ። ስላሳዘነኝ የሰጠሁት ዝም ብዬ ሰጠሁት። እሺ ከልክ ሰንሰር ገባ። ግን ይሄ ድራማ የምትከታተለው ይሄ ሹፍ፣ አሁን የኦርቶቁሩል አልቋል። አሁን የኦስማን ነው የጀመረው። ታውቃለሽ፣ በእናትሽ የኦርቶቁሩሉን እየወደድኩት ነው ያለቀው። ስለ ሙስሊም ታሪክ ነው እኮ በጣም ደስ ከሚለኝ ፊልሞች ውስጥ በቃ ይሄን ነው በለ። ተከታታይ ይሁን። አሁን የኡስማን ነው። አሁን ሹፍ ኡስማን፣ ሹፍ የእውነተኛ ኡስማን አይመስልም። የበፊቱ ከአንድ ሺ አንድ ሺ ስንት ዓመተ ምህረት ነው? 1400 ዓመተ ምህረት ሹፍ። ትክክለኛ ኡስማን ነው። ሹሽ አይመስልም። ሹፍ ሹፍ፣ የበፊቱ ነው የሚመስለው። እሺ ላክልኝ እንኳን አራር ለናር እሱ እኮ አይከታተልም። እሱ አይከታተልም። ይሄ በእናት የሚክለው በቀለስ በዚህ ፊልም የተነሳ አይሰማ ምን አይል የራሱን ነገር ብቻ ነው የሚያወራው። ይሄ ልጅ አንተ ቆይ፣ ምንም ማለት መልሰት አትመልስም። አኗ ምን ሆንክ? ምን ሆነው? ይሄ አማን ነው ያልመጡ። ምን ሆንክ ደግሞ? ከማን ጋር በምን ተገናኛችሁ? አሁን በዚህ ሰዓት አስፈላጊ የሆነ ገንዘብ ነበር። እሺ፣ ያ ያልከኝ ባለፈው። እሺ
እና አሁን ግዜ ደርሷል ሱምብርስ ጠይቀዋለሁ ምንም ገንዘብ ነገር የለም ማለት ነው እንዴ ለምን ከነ ደዛላ ማለት ምን እንደዛ አደረገ ምሰለ ግብታ ላይ ሰራው ለሰራበት ነው እኮ ተስማምተን ይለ እንዴ ሰጣለሁኝ ብሎ ነበር እኔ እንደዛ እንዳለ ሰምቼዋለሁ ምንም የለም ማለት ነው ይስጣል ይስጣል ጭራሽ ምን እንደሌለ ነው የሚለው ይቆያል እንጂ ይስጣል ምን ነገር ንገረኝ ይቆያል እንጂ ይስጣል እንዴ ማለት ለምን ሲጀመር አሰተን ብሎ ይለዋል ለምን ያነብደዋል ተስማምተን እኮ ጨርሰን ነበር ይሄን ስለዛ ስለውርሱ ጉዳይ ጨርሰን ነበር እና ምን ልታረጥ ተባባቻላችሁ ልክ ቆንታ አንተ እኔን ገና ልጅ ነህ ብለህ እንደዛ ምን እንደምታይ ሱም አይተውና እኮ ምንም የለህም ነው የሚለው ምንም ጭራሽ ምንም የለህም ምንም የለህም እንዴ አማ ደሞ ምን ነው እንደዚህ የሚያደርገው ብዙ ማትጨናነቅለት ከተጨናነቅ ላይሰጠም ይችላል ግን ዝም ብለህ ከተውከው ሊሰጠህም ይችላል እስከነ ጭራሹ አልሰጠም አልሰጠም ያለ ምንም ነገር እንደሌለ አታስቡ አጠቀኝ ደግሞ ይሰጣል ማለት ውሳኔ ለዚህ ብሎ ነው የወሰነው ወሰነ ወቃለ ይሄ እንዳላስተን ነው እንዴ ግን በጣም ያናዳል እኮ ያናዳል እኔ አሁን የሆነ ስራ አለብኝ በቃ ደህና ዋሉ መሄድ ነው አሜን አኖር በቃ ተዋት ጨነቅ በቃ ወይ ደሞ ሐሳቡን ቀይሮ ሊሰጥ ይችላል አረጎ ወስኗል እሱ ደሞ ታቀለ ወሰነ ጨካኝ ነው ስማው ግን በቃ ተናርቶ እንግዲህ ያላ ያለው ይሆናል አማን ልጅ አማን ልጅ አማን አማን እንዴ አያቴ ዴ ምን ታደርጋለህ እዚህ አው እኔንም ልጅ ቆይ ለምንድን ነው በቃሌ ያልተገኘኸው ኧረ እኔ ተገኝቻለሁ አያቴ ምን አጠፋው ለምንድን ነው ለታናሽ ወንድምህን የሚገባውን ንብረት ያልሰጠኸው የትኛው ታናሽ ለአናዋር ለምንድን ነው ያልሰጠኸው ኧረ አያቴ እየሰጠሁት ነው እንዴ ጠየቀኝንም እሰጠዋለሁ አሁን ስማኝ በቃኝም በቃሌ መገኘት እንዳለብህ ነግሬህ ነበረ ግን አልተገኘህም አሁንም ጊዜ አላለፈም መስጠት አለብህ ብያለሁ መስጠት አለብህ ይኸው ግን በጣም ናፍቀኸኛል አያቴ እኔንም ናፍቀኸኛል በላ አሁን ፊትህን አዞርና ተኛ ትእዛዝ ነው እሺ አያቴ ደህና ዋላችሁ? ሰላም። አማን እንዴት ነበር? እንዴት ናችሁ? ሰላም አስቀየምኩ መሰለኝ። እ? አይሰማም እንዴ? ችግር የለም። ለተቀየማችሁ መሰለኝ። ይቅርታ። ይቅርታ። ምንም ችግር የለም። የልብ ካልተሳካ በቃ በኩርፊያ ነው የምትገፋው? በላው ማታ ነው ስለ ስምህ ጽፈያለሁ ያው ፈርሚልሃለሁ ወደ ላይ ሄደ በጣም ነው ስለ ተፈታኝ ነው ማን ያስቆልፋል አታ ያታችልኩ ይስተናን ወርስ ንብረት ለያይቷ አይደለም መቼ መቀበል እንዳለብኝ ነግሮኝ ሱን ታውት ኩርጉራው ዘጋውና ቆርጠ በሚፈልገው ቆርጠና በስም ያለው እሺ አትኩርጉ በጣም ነው ስግል ዲራ ዲዱ እ yes ያሰብኩት ተሳካ ያሰብኩት ተሳካ
ምን አድርጎ ነው ተሳካለት ግን? ይሄ ልጅማ የሆነ ነገር አድርጓል። መከታተል አለብኝ እሱን። ቆይ እንዴ ምንድነው ይሄ? ሲም ማስክ ምናምን ይሄማ የሆነ ተንኮል እየሰራ መሆን አለበት። እኔ እሱን ተከታትዬ መያዝ አለብኝ ምን እያደረገ እንደሆነ። እንዴ የትልቅ ሰው የሚያስመስል ማስክ ከሆነ ወይኔ ለዛ ነው ማለት ነው እኔ ቤት ክፍሉን ከጸዳሁኝ እኮ ቆየው። ለዛ ነው ማለት ነው ክፍሌ እንዳትገቢ ምናምን እያለ እየቆለፈ የሚሄደው። ይሄን አይዲያማ ማየት አለብኝ የሆነ ነገር ብቻ እያደረገ ነው። አሁን ምንም እንዳላየሁኝ እዚሁ ይቀመጥለት። ራሚ ተራሚ አንተራሚ አውዝ ብሎ ነው ሸይጣን ማን ነው የሚጠራኝ በዚህ ለሊት? ሚስቱ እንኳን አለኝ። ራሚ ራሚ አውዝ ብሎ ነው ሸይጣን ረጂ ሰው ነሽ ወይስ ጅኒ ነሽ? አንተራሚ ተነስ እናናግረኝ። ምን ብዬ ነው የማናግርሽ? ማን ነሽ አንቺ? ተነስ። ማን ነሽ? እኔ ሴቷ አያትህ ነኝ። አያቴ? አያቴ ነሽ? አዎ እኔ አያትህ ነኝ። ቆይ አንተ በልጆች የምትቀልደው ለምንድን ነው? አንተ ከዚህ በፊት ልጆቹን እያታለልክ ብር እየወሰድክ ነበር። ቸግሮኝ ነው እኮ ሴቷ አያቴ። እንዴ ለምንድን ነው እንደዚህ የምታስፈራራቸው? ደግሞ በሞተው አያት ለምን ትቀልዳለህ? አንተ የሞተው አያትህን ስለምትመስል እየተጠቀምክባቸው ነው ያለኸው። ይቅርታ አድርጊልኝ፣ ብር ስለቸገረኝ ነው አያቴ። አንተ በሞተ ሰው ለምንድን ነው የምትቀልደው? ይቅርታ አድርጉልኝ። አንተ ነው ማለት ነው ታምናለህ? አንተ እንደሆንክ ይቅርታ አድርጉልኝ፣ ብር ስለቸገረኝ ብቻ ነው ያምናለሁ። ግን ብር ስለቸገረኝ ብቻ ነው አያቴ። ታዲያ አሁን ምን ፈለጉ? እኔም ጠርጥሬ ነበር አንተ እንደሆንክ። ከሞተ ሰው በተለይ በአያት አልቀልድም እኔም አውቄ ነበር እኮ አንተ እንደነበረ። ፌክ እየሰራሃቸው አይደል? አንቺ ቡዳ አንቺ ነሽ እንዴ?